ቆያችሁ? ዛሬ ደግሞ እንደምትመለከቱ ዩኒት 4 ይላችኋል አፕሊኬሽን ኦፍ ዲፈረንሻል ካልኩለስ ይዤላችሁ መጥቻለሁ። የ12ኛ ክፍል ዩኒት 4 ነው አፕሊኬሽን ኦፍ ዲፈረንሻል ካልኩለስ። ይህንን በተከታታይ ደግሞ በእነዚህ ባሉን 15 ቀን ውስጥ ይህንን ዩኒት እስከ ኢንትራንስ ጥያቄ ድረስ አሳያችኋለሁ። በተለይ 12ኛ ክፍል ያላችሁ ልጆች እንዲሁም ደግሞ ፍሬሽማን ዩኒቨርሲቲ ኮርስ ስለምትወስዱ ለእናንተም ሳፖርቲቭ ነው። ሌሎችም እንደዚህ አፕሊኬሽን ኦፍ ኢንቴግራል ካልኩለስ ዲፈረንሻል ካልኩለስ ስለምትፈልጉ ሳፖርቲቭ ነው። እንግዲህ አብረን ያለን ዛሬ ስፔሻሊ ሚኒማይዜሽን እና ማክሲማይዜሽን ፕሮብሌምን ለመስራት እንዲመቸን ያለውን ኤክስትሪም ቫልዩ ነው የምንሰራው ማለት ነው። ኦኬ ዩኒት በጥቅሉ ትንሽ ላስቃኛችሁ። ዩኒታችን የሚዳስሰው ሜን ኮንቴንቶቻችን እነዚህ ናቸው። 3 ኮንቴንት አለው። ኤክስትሪም ቫልዩስ ኦፍ ፋንክሽን፣ ሚኒማይዜሽን፣ ማክሲማይዜሽን ፕሮብሌምስ ኤንድ ሬት ኦፍ ቼንጅ አሉ። እነዚህ ነው በአንድ 15 ቀን ውስጥ በቪዲዮ እንደዚህ የማስቃኛችሁ ይሆናል። አብራችሁ ሁኑ። ቻናሌን እየጎበኛችሁ ላይክ፣ ሰብስክራይብ፣ ሼር፣ ኮሜንት እያደረጋችሁ ቆዩኝ። ይሄንን ቴክስት እንደዛ ማስጎበኛችሁ ይሆናል። እስኪ ኤክስትሪም ቫልዩ ፋንክሽን ዛሬ መጀመሪያ ፓርታችንን እንመለከታለን። ኤክስትሪም ቫልዩ ፋንክሽን ስንመጣ ምናልባት በመሃል ማልፋቸውን ነገሮች የምመለስ ይሆናል። እነዚህን ኦፕኒንግ ፕሮብሌም የሚኒማይዜሽን ማክሲማይዜሽን ኦፕኒንግ ፕሮብሌም ተመልሼ መምጣት የማይቀር ነው። ይሄንን ጥያቄ የምሰራላችሁ ይሆናል። ለብቻው አንድ ቪዲዮ ብቻ ነው የምሰራለት። ኦኬ ኤክስትሪም ቫልዩስ ኦፍ ፋንክሽን ነው የመጀመሪያው ሳብ ቶፒክ እዚህ ዩኒት ላይ የምንጠብቀው። ኤክስትሪም ቫልዩ ፋንክሽን ብለን ስናነሳ ኤክስትሪም ቫልዩ ምንለው ኤዘር ማክሲማም ኦር ሚኒማም ኦር ማክሲማም ኤንድ ሚኒማም ቫልዩ ብለን ነው የምናነሳው። ኤክስትሪም ቫልዩ ስንል ማክሲማሙን ብቻ ሳይሆን ያንን እናነሳለን። ይሄንን ለመስራት የሚጠቅመን ሪቪዥን ኦን ዜሮስ ኦፍ ፋንክሽንስ አለ መጽሐፋችሁ ላይ። ይሄን ሪቪዥን እናንተ ሪቫይዝ አድርጉ። ዜሮስ ኦፍ ፋንክሽን በመሃል ስለምንጠቀም ለምን ይሄን መጽሐፉ ማንሳት እንዳስፈለገው በኋላ አብሶሉት ማክሲማም አብሶሉት ሚኒማም ስንሰራ የምንጠቀም ይሆናል። ስፔሻሊ ክሪቲካል ነምበር ስንፈልግ እነዚህ ነገሮች ስለሚያስፈልጉ ነው ዜሮስ ኦፍ ፋንክሽን ፕራክቲስ እንድናደርግ ይመጣለን። ስለዚህ እዚህ ያሉትን በሙሉ ኢኳል ቱ 0 ብሎ 0 ስንፈልግ ነው ፕራክቲስ አድርጎ። እኔ ግን አሁን ኢምፖርታንት ወደሆኑ ፖይንታችን መጣለው። ይሄውና ሳብ ቶፒክ ያለን ክሪቲካል ነምበርስ ኤንድ ክሪቲካል ቫልዩስ ይላል። አብሶሉት ማክሲማም እና አብሶሉት ሚኒማምን ለመስራት ስፔሻሊ ክሪቲካል ነምበሮችን ማወቅ አስፈላጊ ነው እና እንደየ ዲፊኒሽኑ እንመጣለን። እዚህ ጋር የመግቢያ ኖቶች ናቸው ያሉት። እየዘለምሳን አክቲቪቲዎችም ወደዛ የሚመሯችሁ ናቸው። ዲፊኒሽን 4.1 የሚነግረን ባጭሩ ግልጽ አድርገን ለማውራት ምንድነው የሚለን? let f be a function defined on a set S if for some c in S so that f of c is greater than f of x for every x in S then f of c is called absolute maximum ነው የሚለው። አንድ ሴት ላይ ዲፋይን ቢሆን አንድ ፋንክሽን ከሱ ውስጥ ሲን ወስደን ብናስገባ ከዛ ሲ ደግሞ የዛ ሴት አባል የሆነና ከሁሉም እዛ ካሉት የሚበልጥ ከሆነ አብሶሉት ማክሲማም ነው፣ የሚያንስ ከሆነ ደግሞ አብሶሉት ሚኒማም ነው እያልን እያነሳን ነው። ስለዚህ እዚህ ጋር ይኸውና ይሄን የሚያነሳልን ስለ አብሶሉት ማክሲማም ነው። እንደገና ደግሞ የሁለተኛው ኮንዲሽን if f of c is less than for f of x for every x in that S የሚለው አብሶሉት ሚኒማም ቫልዩ ነው። ያንን ነው የሚያነሳው። ይሄን አብሶሉት ሚኒማም አብሶሉት ማክሲማም ቫልዩ የምንሰራበትን we call it extreme value or absolute extreme value በማለት ለምናነሳ ይሆናል። ዲፊኒሽን ያን ነው። ቀለል ባለ ቋንቋ ስናወራ አንድ ፋንክሽን በተሰጠው ኢንተርቫል ውስጥ ከሁሉም ፍጹም የሚበልጠው ነው ፍጹም ትልቅና ማክሲማም ቫልዩ ብለን የምንወስደው፣ ከሁሉም የሚያንሰው ደግሞ ሚኒማም ቫልዩ ብለን የምንወስድ ይሆናል። ዲፊኒሽኑ ያን ነው በግልጽ የሚነግረን። ኦኬ ሌት አስ ካም ቱ ዘ ሪል ዋን እውነተኛው ወደሆነው ነገር እንመጣለን። ስንመጣ ግን ስፔሻሊ አብሶሉት ሚኒማም እና አብሶሉት ማክሲማም ቫልዩን በተመለከተ አሁንም ማሳያችሁ ምሳሌ በደንብ አስተውላችሁ መመልከት አስፈላጊ ነው። እዚህ ጋር 1 2 3 4 ላይ የምትመለከቱት እነዚህን ተመልከቷቸው። እነዚህ ጋር አንድ ነገር ይኖራል። ይሄ ስፔሻሊ ለሊኒየር ፋንክሽን ኢንተርቫሉ ምን ከሆነ ኦፕን ኢንተርቫል ከሆነ አብሶሉት ማክሲማም እና አብሶሉት ሚኒማም ቫልዩ አንጠብቅም ማለት ነው። ግን ኢንተርቫሉ ሃፍ ክሎዝድ ሃፍ ኦፕን ከሆነ ደግሞ በእነዚህ ወቅት አንደኛው ሲኖር ሌላኛው አይኖርም። እንደ ፋንክሽኑ ነው። ኢንክሪዚንግ ፋንክሽን ከሆነ ያ ማለት ስሎፑ ፖዚቲቭ ከሆነ ምንድነው የሚሆነው? በተለይ አሁን 5 ትልቅ ስለሆነ ማክሲማሙ ይኖርና ሚኒማም ቫልዩ አይኖርም። እንደዛ ነው። ትንሹ ደግሞ ካለ ሚኒማሙ ኖሮ ማክሲማሙ አይኖርም። ግን ፋንክሽኑ ዲክሪዚንግ ከሆነ ሪቨርስ ነው የሚሆነው ማለት ነው። ለምሳሌ እዚህ ሁለት ፊት ለፊት ኔጌቲቭ 2x ቢሆን እዚህ ጋር ማለት ነው ኔጌቲቭ 2x ቢሆን 5 ሲገባ የምናገኘው ሚኒማም ይሆናል። 0ን ስናስገባ የምናገኘው ማክሲማም ነው የሚሆነው ፋንክሽኑ ዲክሪዚንግ ስለሚሆን ማለት ነው።
ያኔ ሃፍ ኦፕን ሃፍ ክሎዝድ ከሆነ ሙሉ በሙሉ አብሶሉት ማክሲማም እና አብሶሉት ሚኒማምን ካልኩሌት ልናደርግ አንችልም። ግን አንድ አረፍተ ነገር ሁልጊዜ መርሳት የለባችሁም። አክቹዋሊ ኢፍ a function f is continuous on a closed bounded interval, it can be shown that both absolute maximum and absolute minimum must occur. ፋንክሽኑ በነገራችን ላይ definitely continuous በክሎዝድ ኢንተርቫል ከሆነ absolute maximum እና absolute minimum value እናገኛለን። Here we have the best theorem for extreme value function። ስለ extreme value function ቤስት ነው የምንለው ቴረም እዚህ ጋር አለ። ይሄንን ቴረም እንድታዩልኝ እፈልጋለሁ። this one is the best theorem። ይሄ ነው ወሳኙ ቴረም እና በማል ጥያቄ የምንሰራበትም ቴረም ይሄ ነው ኤክስትሪም ቫልዩ ቴረም ብለን የምናነሳው። let a function f be continuous on a closed bounded interval a b then the f has both absolute maximum and absolute minimum value on the interval a b አንድ ፋንክሽን አብሶሉት ማክሲማም እና አብሶሉት ሚኒማም ሊኖረው የሚችለው በተሰጠው ኢንተርቫል ውስጥ ፋንክሽኑ ኮንቲኒየስ መሆን አለበት። ፕላስ ደግሞ ኮንቲኒየስ ብቻ ሳይሆን ኢንተርቫሉን ባውንድድ መሆን አለበት። ሁለቱ ሲሳካ አብሶሉት ሚኒማም እና አብሶሉት ማክሲማም እናገኛለን። እስቲ ከዚህ አንፃር እዚህ ኤግዛምፕል 2 ላይ ተመልከቱ። አንዴ ወደ ኤግዛምፕል 2 ላምጣችሁና ኤግዛምፕል 2 አንዴ ተመልከቱልኝ። ይኸውና እዚህ ጋር ኤግዛምፕል 2 ተመልከቱ። ይሄ ፋንክሽን አሁን ኢንተርቫሉ ክሎዝድ ነው ግን አብሶሉት ማክሲማም እና አብሶሉት ሚኒማም ቫልዩ የለውም። ይኸውና has no maximum and minimum value ነው። ምክንያቱም ምንድነው the function is not continuous on the interval -1 up to 5. Here at 0 this function is not continuous. 1 over x 0 ላይ continuous አይደለም። ስለዚህ አንዳንዴ ኢንተርቫሉ ክሎዝድ መሆኑ ብቻ አብሶሉት ማክሲማም ሚኒማም እንድናገኝ ጋራንቲ አይሆነንም። እንደገና ደግሞ ኮንቲኒየስ መሆኑን ብቻ ነው must be both continuous and closed and bounded interval። ለዛ ነው ይሄ ኤክስትሪም ቫልዩ ቴረም ያንን ነው በይፋ የሚነግረን ማለት ነው። ስለዚህ እንደዛ ከሆነ አንድ ይሄንን ግራፍ ያያችሁ ጥያቄዎችን የምንሰራው እንዴት መስራት እንዳለብን አንደርስታንድ ታደርጋላችሁ ብዬ አስባለሁ። ተመልከቱ እዚህ ጋር በግራፍ እንደምንመለከተው ፖይንት ኤ ቹትና ተመልከቱ። እዚህ ጋር እንደገና ደግሞ ፖይንት ቢ ያለውን ስፍራ ተመልከቱ። አሁን በዚህ ውስጥ ተመልከቱ ኤ ላይ ሚኒማም ቫልዩ እናገኛለን። ማክሲማሙን ግን ቢ ላይ አይደለም የምናገኘው። ማክሲማሙ ሲሳም ዌር ፒክ ላይ ማክሲማሙ ይኖራል። ስለዚህ እነዚህ ፒኮች እዚህ ከታች ቫሊ የሚመጡ ፖይንቶች እነዚህም ፖይንቶች ክሪቲካል ቫሊ የሚገኝባቸው ፖይንት ናቸው። ስለዛ ነው ክሪቲካል ነበር የምንፈልገውና አብሶሉት ማክሲማም እና አብሶሉት ሚኒማም ኦር ኤክስትሪም ቫሊ ኦፍ ፋንክሽን በምንፈልግበት ወቅት እነዚህን መከታተል ይጠበቅብናል። ስለዚህ ስለ አብሶሉት ማክሲማም እና አብሶሉት ሚኒማም እንደዚህ ባውንደሪ ኢንተርቫል ቫልዩዎችን እንወስዳለን። ክሪቲካል ነምበሮችን ወስደን አወዳድረን ከነዚህ ውስጥ ትልቁ ማክሲማም ትንሹ ደግሞ ሚኒማም ይሆናል። ዊዛውት ሲንግ ዘ ግራፍ ኦፍ ፋንክሽን የፋንክሽኑን ግራፍ ሳንመለከት ብቻ ግን ዴሪቫቲቭ ላይ ቤዝ ሆነን የምንሰራበት ሂደት ነው እና ዛሬ ሁለት ምሳሌ እንደምሰራላችሁ እርግጠኛውን ከዚህ ዲስከሽን በኋላ ሁለት ጥያቄ እሰራላችኋለሁ ኤክሰርሳይዝ። እሺ ይሄ ስለ አብሶሉት ማክሲማም እና አብሶሉት ሚኒማም ነው። ግን መጽሐፋችን ላይ እንደገና እዚሁ ሳይጨርስ ስለ ሪላቲቭ ኤክስትሪመም ቫልዩ እና ክሪቲካል ነምበር ያነሳልናል። ምንድነው በደንብ እንዲለይላችሁ ፈልጋለሁ። ሪላቲቭ ማክሲማም እና ሪላቲቭ ሚኒማም ቫልዩ ስንል አንጻራዊ ነው። ስፔሻሊ መተን እዚህ ጋር ኤ እና ቢ ላይ ኮርነሮቹ ጋር አንፈልግ። ስለዚህ ሪላቲቭ ማክሲማም እና ሪላቲቭ ሚኒማም ቫልዩ የምንጠብቀው at the valley or peak of the curve ነው። የከርቡ ፒክ ላይ ወይም ቫሊ ላይ እንጠብቃለን። አብሶሉት ማክሲማም አብሶሉት ሚኒማም ሪላቲቭ ማክሲማም እና ሪላቲቭ ሚኒማምን እንጠብቃለን። ለምን? ስለዚህ ኢንተርቫል ብዙም ጊዜ አታገኙም። እነዚህ ሪላቲቭ ኤክስትሪመም ቫልዩ ስንፈልግ ኢንተርቫል አንፈልግም። ሲምፕሊ these are the critical values ባይዘው እዚህ ጋር ፒክ ቫሊ የሚለው ቦታ ላይ ያለን ክሪቲካል ነምበር ናቸው። እነዚህ ለማን ለፋንክሽኑ ክሪቲካል ነምበር ናቸው። ክሪቲካል ነምበር ምንድነው የሚለውን ኮንዲሽን ቀጥሎ እናነሳለን። ክሪቲካል ነምበር የምንለው the first derivative of the zeros of the first derivative of function or the function has no derivative at that point ፋንክሽኑ እዛ ፖይንት ላይ ዴሪቬት የማይሆንበት በዛ ኢንተርቫል ውስጥ ያንን ፖይንት ነው ክሪቲካል ነምበር የምንለው። ስለዚህ ሪላቲቭ ኤክስትሪመም ቫልዩ የምንለው ፒክ እና ቫሊ ላይ ያለው ነው። ያም ሪላቲቭሊ ወይም ሎካል ማክሲማም ሎካል ሚኒማም ሪላቲቭ ማክሲማም ሪላቲቭ ሚኒማም በሚል እንገልጻለን። ስለዚህ እንደ አብሶሉት ማክሲማም ኢንተርቫላችን ክሎዝድ የሆነ ኢንተርቫል አንጠብቅም። ዊዛውት ኤኒ ኢንተርቫል እንሰራለን። አንድ ፋንክሽን ሪላቲቭ የምንለው አንጻራዊ ነው። ስለዚህ ከርቮች እና ፒክ እና ቫሊ ላይ ነው የምንጠብቀው። እነዚህ ነገሮችን እንግዲህ ዲፕሊ
እየቃኘን የምንሄደው ልጆች ዲፕሊ ይሄን እንቃኛለን። በዚህ ዩኒት እንዳስሰው ያንን ነው የሚመስለው። ስለ ክሪቲካል ነምበር ጥቂት ላውራችሁና ጥያቄውን ወደ መስራት ይዣችሁ እጓዛለሁ። ስለ ክሪቲካል ነምበር ምንድነው የምንመለከተው? ተመልከቱ። ዲፊኒሽን 4.3 እንድታዩልኝ ፈልጋለሁ። ምንድነው የሚለው? ዲፊኒሽን 4.3 ተመልከቱልኝ። ከላይ ስላለው ቴረም 4.1 እንመለሳለን። ስፔሻሊ ስለ ክሪቲካል ነምበር ካወቅን በኋላ ስለ ሪላቲቭ ማክሲማም እና ሪላቲቭ ሚኒማም ስንሰራ እንመጣለን። ቴረም 4.1 አሁን ግን ዲፊኒሽን 4.3 ለዛሬ እንድታዩልኝ ፈልጋለሁ። let c be in the domain of f, then if f prime of c equal to 0 or f has no derivative at then c is said to be critical number of f ነው የሚለው። ለአንድ ፋንክሽን ክሪቲካል ነምበር ወሳኝ ነው። ባይ ዘ ወይ ለሪላቲቭ ማክሲመም ሪላቲቭ ሚኒማም ይጠቅመናል። እንደገና ደግሞ አብሶሉት ማክሲመም አብሶሉት ሚኒማም ለመስራት ክሪቲካል ነምበር ወሳኝ ነው። ቅድም እንዳየነው ግራፉ ላይ አንዳንዴ ኤ እና ቢ ጫፍ ላይ ሊኖር ይችላል ማክሲማም ሚኒማም ቫልዩ። አንዳንድ ጊዜ ደግሞ በመካከል የሚኖረው ፒክ ላይ ማክሲማሙ፣ ከታች የሚኖረው ቫሊ ካለ እዛ ላይ ሚኒማሙ ሊኖር ስለሚችል ነው ክሪቲካል ነምበር ካልኩሌት እናደርጋለን። ክሪቲካል ነምበር ደግሞ ከየት እናገኛለን? it is the zeros of the first derivative ይሆንና የፈርስት ዴሪቫቲቭ ዜሮስ ነው፣ ወይም ፋንክሽኑ ዲፈረንሺየብል ማይሆንበት ኖ ዴሪቫቲቭ አት ሲ። እነዚህ ሁለቱም ኮንዲሽኖች በተመለከተ ከኤክሰርሳይዝ 2 ጥያቄ በመስራት እንዴት አብሶሉት ማክሲማም እና አብሶሉት ሚኒማም ቫልዩ እንደሚገኝ እንመለከታለን። ሪላቲቭ ማክሲማም እና ሪላቲቭ ሚኒማም ግን ቴስት ነው የሚፈልገውና ያንን ቴስት በቀጣይ ቱቶሪያል እንሰራላችሁ ይሆናል። ፈርስት ዴሪቫቲቭ ቴስት አለ፣ ሰከንድ ዴሪቫቲቭ ቴስቶች አሉ። ማንን ለማግኘት? ሪላቲቭ ማክሲማም እና ሪላቲቭ ሚኒማም ቫልዩ ለመስራት እነሱ ቴስቶች ያስፈልጉናል። እነሱን በቀጣይ ቱቶሪያል እንመጣለን። በዛሬ ቱቶሪያል ግን አሁን ያነሳሁት ስፔሻሊ how to find the critical numbers and by using the critical number if a function is continuous on a given closed interval, how to calculate the extremum value. In other words, absolute extremum value or absolute maximum or absolute minimum value. How to that calculate? That is the today's goal for us. So let us come to see the exercises, and we have seen the 2 examples based on this one. So here we have the steps how to find absolute extremum value of a continuous function on a closed interval. Let us see this one. To find the absolute extrema of a continuous function f on an interval, closed interval a up to b. So the first step, also what we do, compute the first derivative and find the critical numbers f on the intervals. On this interval, let us find what? The critical numbers. Then that step 2, evaluate f at the end points a, b, and at each critical number. The step 3, that compare the values in step 2. Then the maximum is maximum, the minimum is the minimum. እነዚህ ስቴፖቻችን ናቸው። እንግዲህ ስቴፕ 2 3 የተቀመጡት እነዚህ ናቸው። ክሪቲካል ነምበር መፈለግ፣ ከዚያ በኋላ ኤንም ቢንም እንደገና ደግሞ እነማንንም አካተን ማለት ነው። ኢንተርቫል ባውንደሪ ላይ የሚገኙትንም በማስገባት በእነዚህ ቫልዩዎች ላይ መገኘት አለ መገኘቱ ቼክ በማድረግ ካልኩሌት የምናደርግ ይሆናል ማለት ነው። እሺ፣ ስለዚህ ወደ ኤክሰርሳይዝ ይዣችሁ ልሂድና ከኤክሰርሳይዝ 4.1 እና ከዚህ ከኤክሰርሳይዝ 4.1 እንደ ምሳሌ ማሳያችሁ ጥያቄዎችን መርጠን እንሰራለን። እስኪ ሁለተኛን ጥያቄና ሶስተኛን እነዚህን ጥያቄዎች በወረቀት ላይ በማርከር እንሰራላችሁ ይሆናል። እነዚህን ጥያቄዎች ካልኩሌት እናደርጋለን። የነዚህን ጥያቄ ክሪቲካል ነምበር እንደገና ደግሞ አብሶሉት ማክሲማም አብሶሉት ሚኒማም ካልኩሌት እናደርጋለን። የዛሬ ቆይታችን እንደዛ ነው የሚሆነው። let us go to try to find the critical numbers and absolute maximum absolute minimum for this question number 2 and 3 on exercise 4.1. ኦኬ፣ እንደተነጋገርነው ከኤክሰርሳይዝ 4.1 የሁለተኛ ጥያቄና ሶስተኛን ጥያቄ ፕራክቲስ አድርገን እናያለን። ከሁለተኛ ጥያቄ እስኪ ምንድነው የዚህን ጥያቄ አብሶሉት ማክሲማም እና አብሶሉት ሚኒማም ቫልዩ እንዴት አድርገን ካልኩሌት ማድረግ እንችላለን? የመጀመሪያው ነገር እንደ ስቴፓችን እንደተቀመጠው ክሪቲካል ነምበር መፈለግ ነው። ክሪቲካል ነምበር ለመፈለግ ሁልጊዜም ግን መረሳት የሌለበት የፋንክሽን ኮንቲኒየስ ነው ወይ በዚህ ክሎዝድ ኢንተርቫል የሚለው በጣም ኢምፖርታንት ነው። ኮንቲኒየስ ካልሆነ ስለ አብሶሉት ማክሲማም እና አብሶሉት ሚኒማም ምንም አይነት ሐሳብ ማቅረብም አንችልም። እሺ፣ ያው ኮንቲኒየስ ስለሆነ ግን አብሶሉት ማክሲማም አብሶሉት ሚኒማሙን
መስራት እንችላለን ማለት ነው። ስለዚህ ፖሊኖሚያል ነው ኮንቲኒዩስ መሆኑን ያረጋገጥነው በዛ ነው። አንዲፋይን የሚሆንበት ኮንዲሽን የለም በዚህ ኢንተርቫል ውስጥ እያለን ነው። ኦኬ አሁን እንቀጥል። ፈርስት ዴሪቫቲቫችንን እንሰራለን። ፈርስት ዴሪቫቲቭ የምንሰራበት ምክንያት ማንን ለማግኘት ነው? ክሪቲካል ነምበር። ሶ ዘ ዴሪቫቲቭ 4x raised to 4 which is 4x cube minus this one is also 4x square. this የሁለቱን ወዲያ አምጥተን 4x የሚመጣልን x ማይነስ ስለሚሆን 4x አለን then the derivative for the constant is what? 0. So this one is 4x cube minus 4x is the derivative. So to find the first derivative for this one, the critical number, let's say this one 4x cube minus 4x is equal to 0. Then take 4x as a common. So here we have remaining x square minus 1. 4x negara ብንወስድ እዚህ የሚቀረን x square minus 1 ነው። Then equal to 0. So from this we have 4x is equal to 0 or what? This x square minus 1 equal to 0. So from this we have the value of x is 0 and from this this one is x square minus 1 means the difference of two squares. It is written like x minus 1 times x plus 1 is equal to 0. So from this the zeros are x is equal to 1 or x is equal to minus 1. These are the zeros. Okay, from this we have calculate that these are the critical numbers. Which one? Minus 1, 0 and 1 are critical numbers. እነዚህ critical numbeሮቻችን ናቸው. These are critical numbers of this function. እነዚህ critical ናቸው. ስለዚህ እነዛ ክሪቲካሎችና ኢንተርቫል ባውንደሪ ላይ ያሉ ቫልዩዎችን ፋንክሽናል ቫልዩ ወስደን ትልቁ አብሶሉት ማክሲማም ነው፣ ትንሹ አብሶሉት ሚኒማም ነው። የጥያቄው አንደኛው ክሪቲካል ነምበሮችን አገኙ ነው የሚለን ይሄውና። በተረፈ ምን ካልኩሌት እናደርጋለን? f of -1 ይሄው ከዚህ ከኢንተርቫል እየወሰድን ነው። f of 2 እንወስዳለን፣ ካልኩሌት እናደርጋለን። a እና b እንደማለት ነው። ይሄ ስቴፕ ላይ ቀድም ያነሳ ነው። ከዚህ በኋላ ክሪቲካል ነምበሮችን እንወስዳለን። ክሪቲካል ነምበሮች ኦልሬዲ -1 ስላለ ተተናል። እዚህ f of 0 እንወስዳለን። ሌላው f of 1 እንወስዳለን። እነዚህን ውጤቶች በቀጥታ አምጥተን የት ነው የምናስገባው? ኢን ዘ ፋንክሽን፣ እዚህ ፋንክሽን ውስጥ ነው የምናስገባው። አሁን የመጀመሪያውን ነው ለመስራት ኔጌቲቭ አንድ እዚህ ብናስገባ ያው ሬስ ቱ 4 ነው የሚሆነው፣ አንድ ይመጣል። እዚህም ኔጌቲቭ አንድ ብናስገባ ሬስ ቱ 2 ነው፣ ፖዚቲቭ 1 ነው የሚመጣው። በኔጌቲቭ 2 ስናባዛው ኔጌቲቭ 2 አለ ፕላስ 3 ይኖረናል። የዚህ ውጤት ስንት ነው የሚመጣው? which is 2 ይመጣል። ለምን ከአራት ላይ 2 ስንቀንስ ማለት ነው። ቀጠልን እንደገና 2 እናስገባለን። ኔት አሁንም እዚህ ፋንክሽናችን ውስጥ እቺን 2 እናስገባለን። የእቺን 2 ኬት የወሰድናት ናት ከዚህ ከኢንተርቫል ባውንደሪ። ስለዚህ 2 the power of 4 is which is 16 አለን። again here 2 substitute here 2 square is 4 times 2 is 8 which is -8 plus 3 አለን። so 16 minus 8 plus 3 which is what 11 ይመጣል። ቀጠልን ልክ እንደዛ ሁሉ አሁን ፋንክሽኑ 0 ብናስገባ 0 እዚህ ቢገባ 0 3 ነው የሚኖረን። here we have 3 again 1 አንድ ብናስገባ እዚህ ውስጥ 1 minus 2 plus 3 አለን which is also 2። ስለዚህ እነዚህን ቫልዩዎች እናወዳድራለን ማለት ነው። 2 11 3 እና 2 አለን። ይሄን ኮምፔር እናደርጋለን። ኮምፔር ስናደርግ ከነዚህ ውስጥ ትልቁ ማን ነው? 11 ነው። ሶ ዚስ ዋን ኢዝ ዘ ማክሲመም ቫልዩ። አንድ ነገር ቅድም እንደነገርኳችሁ የአክስ ማክሲመም ቫልዩያችን ነው። ማክሲመም ቫልዩ ብንለውና አብሶሉት ማክሲመም ዚስ ዋን ዘ ሴም አግሪመንት ነው። ማክሲመም ቫልዩ ስንል ዚስ ዋን ኢዝ ዘ አብሶሉት ማክሲመም ነው ኦን ዲስ ኢንተርቫል ፎር ዲስ ፋንክሽን። በዚህ ኢንተርቫል ስለ ፋንክሽኑ ሚኒመም የምንለው 2 ናት። ዚስ ዋን ኢዝ ዋት ዘ ሚኒመም ቫልዩ። እዚህ ጋር አንድ ነገር ግን አንደርስታንድ አድርጉ። በተለይ 12ኞች ለምርጫ ፈተና ስትዘጋጁ አሁን ማክሲመም ቫልዩ ማን ላይ ያገኘነው? አቱ ነው። ሚኒመም ቫልዩ ግን ያገኘነው አት -1 ኤንድ ዋት አት +1 ነው። ሁለቱም ጋር ነው ያገኘነው እና አንዳንዴ ሚኒመም ቫልዩ ኦንሊ አት -1 የሚሉ ፎልስ የሆኑ ኮንዲሽኖችን እንጠቀምበት ይኖራል። በት ቦዝ አት ዋት አት -2 ኤንድ አት -1 ኤንድ ዋት አት 1 we have find the minimum value which is what 2 ሚኒመም ቫልዩአችን 2 ነው የሚሆነው። ስለዚህ ይሄ ነው ቅድም በዲስከሽን ያነሳነውና አብሶሉት ማክሲመም እና አብሶሉት ሚኒመም ለመፈለግ እንደዚህ የፋንክሽኑ ፈርስት ዴሪቫቲቭ መስራት፣ ክሪቲካል ነምበሮችን ማግኘት፣ ከዛ ክሪቲካል ነምበሮችን እና ኢንተርቫል ባውንደሪ ላይ የተሰጡትን ፋንክሽናል ቫልዩ ሰርቶ ያ ፋንክሽናል ቫልዩ ውስጥ ትልቁ አብሶሉት ማክሲመም ይሆናል፣ ትንሹ አብሶሉት ሚኒመም ነው የሚሆነው። በዚህ ልክ እስኪ ቀጣዩን ጥያቄ እንድገም።
ሶስተኛ ጥያቄ ነው ያስኩላችሁ። ሶስተኛን ጥያቄ ደግሞ እንስራ። ሶስተኛን ጥያቄ ስንሰራ ምን ተባብለናል? ፈርስት ዴሪቫቲቭ መስራት ነው። ፈርስት ዴሪቫቲቫችንን ግን ከመስራታችን በፊት ይህንን ፋንክሽን ሪአሬንጅ ብናደርግ ጥሩ ነው። ከፈርስት ዴሪቫቲቭ በፊት እንዴት ነው ሪአሬንጅ የምናደርገው? ዲስትሪቢዩት ዲስ ዋን ቱ ሂር ኢን ደ ብራኬት ላይ ዲስትሪቢዩት ማድረግ ነው። 5 ታይምስ ዲስ ዋን 5x ሬዝ ቱ 2 ኦቨር 3 minus 2x times this one 2x here x raised to 1 አለ ልጆች አንድ ስላለን አንድ ከማጋር ይደመራል ከሁለት ሶስተኛ ጋር መደመር አለበት 1 plus 2 over 3 so this sum is LCMቸው 3 ብንወስድ 3 plus 2 5 over 3 ይመጣል። ስለዚህ this one is 5 over 3 x raised to 2 over 3 ከx ጋር ስናባዛው ነው x raised to 5 over 3 ይመጣልናል። አሁን ይሄን ደሪቬት ማድረግ እንችላለን። the derivative for this one f prime of x is equal to this one comes to the coefficient ሁለት ሶስተኛ ወደ ኮኤፊሺየንት ይመጣል። ይሄው እንደዚህ 2 over 3 of 5x ከሁለት ሶስተኛ ላይ ደግሞ ስንት መቀነስ አለብን? አንድ መቀነስ አለበት። ስንቀንስ ከሁለት ሶስተኛ ላይ አንድ ኔጌቲቭ 1 over 3 ነው። ከሁለት ላይ 3 እንደማለት ነው። ስለዚህ የዚህ ኤክስፖነንት ምን ይመጣል? -1 over 3 ማይነስ ይሆናል። ከዚያ አሁንም እዚህ ጋር ምን አለን? ቀጥሎ 5 over 3 ወራጅ ነው። እዚህ ጋር ታይምስ 2 አለን x ሬዝ ቱ ከ5 ሶስተኛ ላይ ደግሞ አንድ ስንቀንስ ተመልሶ አንድ ደምረንበት ስለነበር 5 ሶስተኛ የመጣው 2 over 3 ይመጣል ማለት ነው። ኦኬ ይሄን አሳምረን ስንጽፍ the first derivative is in the form of what this 2 times 5 10 over 3 x raised to negative 1 over 3 minus the same is also 5 times 2 10 over 3 here we have x raised to 2 over 3 this one is the first derivative ኦኬ ከዚህ ጥያቄ አንድ ነገር አንደርስታንድ እንድታደርጉልኝ ፈልጋለሁ። ምንድነው አንደርስታንድ የምታደርጉት? ከዚህ ፋንክሽኑ ዲፈረንሺየብል የማይሆንበትን ፖይንት አሁን ማሳየት ይቻላል። ቅድም ከሰራንበት ፖሊኖሚያል ነበር። ፖሊኖሚያሉን ደሪቬት አድርገንም የመጣው ፖሊኖሚያል ስለሆነ በተሰጠው ኢንተርቫል ውስጥ ደሪቫቲቭ የማይኖርበት ቦታ አልነበረንም። ስለዚህ አሁን ግን እዚህ ጋር ደሪቫቲቭ የማይኖርበት ፖይንት አለ። ግልጽ ነው። ይሄውና ይሄ ኔጌቲቭ ኤክስፖነንት ያለው እንደዚህ ብናሳይ ለምሳሌ 10 ኦቨር ይሄንን ኔጌቲቭ ኤክስፖነንቱን ወደ ታች ብንወስድ ፖዚቲቭ ይሆናል 3x ሬዝ ቱ 1 ኦቨር 3 ይሄውና ኔጌቲቭ ኤክስፖነንት የነበረው ዲኖሚኔተር ላይ ወስደን ፖዚቲቭ አድርገን ባይ ዩዚንግ ኤክስፖኔንሻል ለው ነው የተጠቀምነው። ሶ 10 ኦቨር 3 x ሬዝ ቱ 2 ኦቨር 3 ተመልከቱ። እዚህ ጋር አሁን 0 ቢገባ ይሄንን ፋንክሽን አንዲፋይን ያደርገዋል። ሶልቭ ማድረግ አንችልም ለዜሮ። ሶ ሃዝ ኖ ዴሪቫቲቭ ዘ ፋንክሽን አት ዋት አት 0 0 ኦልሶ ኢዝ ዘ መንበር ኦፍ ዘ ኢንተርቫል። ስለዚህ 0 አንዱ ክሪቲካል ነምበራችን ነው። ኢዝ ኢኳል ቱ 0 ሱን ሳንሰራ የምናገኘው ኢንተርቫል ነው ማለት ነው። ስለዚህ ክሪቲካል ነምበራችንን አንደኛው ታውቋል። ማን ነው? 0 ነው። አንዱ ክሪቲካል ነምበር 0 ነው። ሌላኛውን ነው የምንፈልገው። ሌላኛውን ለመፈለግ ደግሞ ይሄንን ኢዝ ኢኳል ቱ 0 ብለን መስራት ይጠበቅብናል። እስኪ ማን ነው 0 የምንለው? this 10 over 3x raised to 1 over 3 equal minus 10 over 3 x raised to 2 over 3 is equal to 0 ብለን እንሰራለን። እሺ የዚህን ሶሉሽን እንስራ። ይሄንን 0 የሚያደርግ እንፈልግ። so this 10 over 3x raised to 1 over 3 is equal to transfer this one to the right which is positive 10 over 3 x raised to 2 over 3 አለ። ከዚያ ምን ብናደርግ multiply both side by 3 over 10 by 3 over 10 so here what 10 by 10 cancel out 3 by 3 cancel out here we have 1 over x raised to 1 over 3 equal to here the same also 10 by 10 3 by 3 cancel out so we have x raised to 2 over 3 then multiply again both side by what by x raised to 1 over 3 again x raised to 1 over 3 both side. So here x raised to 1 over 3 by x raised to 1 over 3 we have remaining 1. Here x raised to 2 over 3 times x raised to 1 over 3 means which is x raised to 3 over 3. Why not? They have the same base. Then we must add the exponent. ኤክስፖነንቱን እንደምራለን። ሁለት ሶስተኛና አንድ ሶስተኛን እንደምራለን። ስንደምር ዲኖሚኔተራቸው ተመሳሳይ ስለሆነ ኑሜሬተር መደመር ነው። 2 ሲደመር 1 3 ይሆናል 3 over 3 which means it is x raised to 1. So the value of x is 1. ስለዚህ ኤክስ ዋጋ አንድ ነው። ሌላኛው ክሪቲካል ነምበራችንን አግኝተናል ማለት ነው። ሌላኛው ክሪቲካል ነምበራችን ኤክስ ኢዝ ኢኳል ቱ 1 ክሪቲካል ነምበራችን ነው። ሶ ሂር ዘ ክሪቲካል ነምበርስ አር ዲስ 0 and 1 አር ክሪቲካል ነምበርስ። እነዚህ ክሪቲካል ነምበሮቻችን ናቸው ማለት ነው። ይሄንን 0 ያገኘ ነው ዲፊኒሽን ላይ ቅድም ያነሳ ነው። ይሄኛው ሃዝ ኖ ዴሪቫቲቭ ነው። በዚስ ዋን ዘ ዜሮስ ፋንክሽኑ እዚህ ጋር
ኖ ዴሪቫቲቭ የሚለው ዲፊኒሽን ላይ ይሄንን ነው። በተለይ እንዴት ነው ኖ ዴሪቫቲቭ የሚል እናገኛለን ለምትሉት ፈርስት ዴሪቫቲቫችሁን ከሰራችሁ በኋላ ለሚመጣው ኤክስፕሬሽን እሱን ኤክስፕሬሽን አንዲፋይን ሊያደርግ የሚችል እዛው ፋንክሽኑ እዛ ላይ ዲፈረንሺየብል የማይሆንበት ፖይንት እሱ ነው። ስለ ዲፈረንሺየቢሊቲ ዩኒት 3 ላይ በሰፊ አንስታችኋል ብዬ አስባለሁ። ስለዚህ አሁን ምንድነው ከኛ የሚጠበቀው? ሌታ ሳብስቲዩት ዲስ ክሪቲካል ነምበርስ ኤንድ ዋት ዲስ ኢንተርቫልስ ኢን ዘ ፋንክሽን። እነዚህን ፋንክሽን ውስጥ ሳብስቲዩት ማድረግ ይጠበቅብናል ማለት ነው። እስኪ እንዴት ነው? ምን ማለት ነው? አሁን ኤፍ ኦፍ ማይነስ 1 እንሰራለን። ይሄው ኢንተርቫላችን ላይ ያለው ነው። ኤፍ ኦፍ 2ንም እንሰራለን። እዚሁ ነው ሳብስቲዩት የምናደርገው። ቀጥሎ ኤፍ ኦፍ 0 ክሪቲካል ነምበራችን አንዱ 0 ነው ብለናል። ሌላኛው ክሪቲካል ነምበር ደግሞ 1 ነው። ስለዚህ ኤፍ ኦፍ 1ን ካልኩሌት እናደርጋለን። እነዚህም በሙሉ ሳብስቲዩት የምናደርገው እዚህ ነው። ይሄው እንዴት ነው? ማይነስ 1 ሬስ ቱ 2 ኦቨር 3 ታይምስ 5 ማይነስ 2 ኢንቱ ማይነስ 1 ይኖረናል ማለት ነው። እዚህ ጋር ማይነስ 1 ሬስ ቱ 2 ስላለ ስኩዌር ሲሆን 1 ነው። ከዛ ኪዩብ ሩት ኦፍ 1 1 ነው የሚሆነው። እዚህ ግን ማይነስ ማይነስ 2 ማይነስ 2 ታይምስ ማይነስ 1 which is plus 2። ስለዚህ የዚህ ውጤት 7 ይመጣል። ሁለት ስናስገባ ደግሞ እዚህ የሚኖረን 2 ሬስ ቱ 2 ኦቨር 3 አጌን 5 ማይነስ 2 ታይምስ 2 ይኖረናል። ይሄ 2 ታይምስ 2 4 ነው። 5 ማይነስ 4 1 ነው። ይሄ ውጤት አጠቃላይ 1 ይመጣል። እቺኛዋ ግን ምን ማለት ነው? 2 ስኩዌር 4 ነው ኦቨር 3 ኪዩብ ሩት ነው። ሶ ዊ ሃቭ ኪዩብ ሩት ኦፍ 4 0 0 0 ስናስገባ የሚመጣልን ውጤት 0 ነው። እሺ አንድ ሲገባ 1 ሬስ ቱ 2 ኦቨር 3 የምንለው 1 ነው። 5 ማይነስ 2 ታይምስ 1 ነው የሚሆነው። ስለዚህ ይሄ 1 ነው። 1 ሬስ ቱ 2 ኦቨር 3 which is 1 2 ታይምስ 1 2 then 5 minus 2 is 3። ከዚህ ውስጥ ነው በቃ ያወዳድረን ውጤት ስንት አመጣን? 7 አለን። ኪዩብ ሩት ኦፍ 4 አለ፣ 0 አለ፣ 3 አለ። ሶ ዚስ 7 is what the maximum absolute maximum value ነው የሚሆነው። So this one is the maximum value and maximum value. So here 0 is the minimum value. So the function is minimum value in this interval at 0 and the maximum value at minus 1. maximum value at minus 1 ይገኛል ማለት ነው። ስለዚህ ክሪቲካል ነምበር ብለን የምናነሳው በዚህ ልክ ነው የሚሆነው። ስለ ክሪቲካል ነምበር ሌላ አንድ ተጨማሪ ቲዩቶሪያል ማዘጋጅላችሁ ይሆናል። ዛሬ ግን እነዚህን አሳይቻችኋለሁ። አብሶሉት ማክሲማም፣ አብሶሉት ሚኒማም ለመፈለግ ፋንክሽኑ ኮንቲኒየስ መሆን አለበት በክሎዝድ ኢንተርቫል። ከዚያ እነዛን ለማግኘት ክሪቲካል ነምበሮች ተገኝተው ክሪቲካል ነምበሮችንና ኢንተርቫል ባውንደሪ ላይ ያሉትን አስገብተን ከሚመጣ ውስጥ ትልቁ ቫልዩ አብሶሉት ማክሲማም፣ ትንሹ አብሶሉት ሚኒማም ይሆናል። ይህ የመጀመሪያ ቲዩቶሪያላችን ነው የሚሆነው ለዩኒት 4። በዚሁ እንቀጥላለን። አብራችሁን ቆዩ። የገባችሁ ቻናሌን እንድትጎበኙ ጋብዣችኋለሁ። አዳዲሶች ሰብስክራይብ፣ ላይክ፣ ሼር ማድረግ አትርሱ። አብራችሁን ስለቆያችሁ አመሰግናለሁ። ቱ ለርን ማቴማቲክስ ዱ ማቴማቲክስ